ቅዳሜን ከሰዓታችን ላይ ሁሌም በዚህ ሰዓት እንደምናደርገው አንድ መጽሐፍ አንብበን ምን ምን አለው ጻፊውንም ወደዚህ ጋብዘን ቆይታ እናደርጋለን። ዛሬ ቀደም ሲል በመግቢያችን ነግረናችሁ ነበር በትራፊክ ጉዳይ ላይ ነው የምናወራው። የዛሬው መጽሐፋችን የ18 አደባባዩ ጋንጮርና ሌሎች ህይወት ሞት ፍትህና ወግ የሚል መጽሐፍ ነው ይዘንላችሁ የቀረብነው። የትራፊክ አደጋ ላይ የሚያተኩር ነው። ብዙም ደግሞ ምናወራቸው የሚያስቁንም ነገሮች አሉት። ስለሱ ምናወራለን። በህግ ባለሙያ ናቸው ጻፊው ይግረማቸው ከፈለኝ እሱን እንቀበላለን። ከዛም በኋላ ከሰቀቀው ተናረጋለን ማለት ነው። እሺ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንግዲህ መግቢያው ላይ ጠቀስ ያደረገው ነበር በተለይ ከመኪና አደጋ ጋር ተያይዞ እንደው የ18 አደባባዩ ጋንጭርንም ለማወቅ ጓጉተናል ለተመልካቾቻችንም ለማድረስ። አመሰግናለሁ እንግዲህ እንግዳ አድርጋችሁ ስለጋበዛችሁኝ። እኔ የህግ ባለሙያ ነኝ። በጠቅላይ አቃቢ ህግ ስር የፌደራል አቃቢ ህግንም ሰራውና በተደጋጋሚ ጊዜ የትራፊክ አደጋ የደረሰባቸውን ሰዎችና የትራፊክ አደጋ የሚያደርሱትም ሰዎች በተለይ ችሎት አካባቢና ፖሊስ ጣቢያና ፖሊስ መምሪያዎች አካባቢ የማግኘት እድል ስለነበረኝ ችግሩ ብዙ ሰው ከሚገነዘው በላይ በጣም ጥልቅ መሆኑን መረዳት ጀመርኩኝ ማለት ነው። እና ብዙ ሰው ብዙ ትኩረት የምንሰጠው በሌላ ምክንያት ለሚሞቱ ዜጎቻችን ሊሆን ይችላል። ነገር ግን አሁን ባለው ሁኔታ በኢትዮጵያ ደረጃ ስድስተኛ ደረጃ ገዳያችን የመንገድ ትራፊክ አደጋ ነው። ስለዚህ ይህን ችግር ሰው በእርግጥም አልተረዳውም ብዬ በማመኔ እንደውም ለጓደኞች የምንላቸዋለሁ በዓለም ላይም ቢሆን ያላለቀው የዓለም ጦርነት የመኪና አደጋ ነው እላለሁ። በዓለም ላይ በአማካይ በዓመት 1.4 ሚሊዮን ሰዎች የሚሞቱት በመኪና አደጋ ነው። በጣም ትልቅ ቁጥር ነው። ያ በጦርነት ወይም በሌላ ነገር የሚሞቱት ከረብሻ ጋር ከፖለቲካል አለመግባባት ጋር ተያይዞ የሚሞቱ ሰዎች 0.4 ሚሊዮን ናቸው። ስለዚህ በእርግጥም ያላለቀ የዓለም ጦርነት ነው። በኢትዮጵያ ደግሞ በአማካይ በቀን ከ10 እስከ 11 ሰው በመኪና አደጋ ይሞታል። በየቀኑ ማለት ነው? በየቀኑ በአማካይ ባለፉት 6 ዓመታት ከ2005 ጀምሮ ከ25000 በላይ ኢትዮጵያውያን በመንገድ ትራፊክ አደጋ ሞተዋል። ወደ 100000 የሚጠጉ ዜጎቻችን ቀላልና ከባድ አካል ጉዳት ደርሶባቸዋል። ስለዚህ ይሄ ነገር ወጥ የሆነ መፍትሄ ያስፈልገዋል ብዬ በማመኔ ነው ስራውን የጀመርኩት። ልክ እንዳስተዋወቃችሁት በዋናነት መጽሐፉ የመንገድ ትራፊክ አደጋ ላይ ቢያተኩርም ነገር ግን በውስጡ ብዙ ገጠመኞች፣ ፊሎሶፊዎች፣ ግጥሞች አሉት። እንደዛ የተደረገው ለምንድን ነው? ሰው ሁሌ ሪፖርት ይሰማል ስለ መንገድ ትራፊክ አደጋ። ነገር ግን ከዛ ወጣ ብሎ ደግሞ ስነ ጽሁፋዊ ይዘት ባለው መልኩ ከአስተሳሰባችን ከፍልስፍናችን ጋርም ስለሚገናኝ ችግሩ እነዛን ነገሮች አዋሃጅ የጻፍኩት መጽሐፍ ነው። 4 ክፍል አለው መጽሐፉ። የትራፊክ አደጋ መነሻና መድረሻ ነው የሚለው። መግቢያው አጭር ስለሆነች ባነባት ደስ ይለኛል። የጎዳና ላይ ደም ትርጉም ሊኖረው የሚችለው እንደ አድዋ በመሰለ የጦር ሜዳ ውሎ ለሀገርና ለወገን ክብር፣ ለእውነትና ለፍትህ ሲፈስ ብቻ ነው። ለሀገርና ለወገን ነጻነት የሚከፈል የመስዋዕትነት ስጦታ ሲሆን ብቻ ነው። በትራፊክ አደጋ ምክንያት የሚፈስ የጎዳና ላይ ደም ግን የወገን ሀዘን፣ የሀገር ኪሳራ፣ ያለመሰልጠንና ያለመረጋጋት ምልክት ነው። በሀገራችን ኢትዮጵያ የትራፊክ አደጋ ከየት ተነስቶ የደረሰ? የትራፊክ አደጋ የህመሙ ጥልቀትስ ምን ያክል ሩቅ ይሆን? ከትራፊክ አደጋ የጸዱ ጎዳናዎች እንዲኖርን እርሶ ምን ኃላፊነት አለብዎት? የትራፊክ አደጋ መንስኤዎች ምንድናቸው? ቀጣዩ ጥያቄ መድረስ ወይስ መሞት እንዳይሆን ጎዳናችንን ከትራፊክ አደጋ እንዴት እናጽዳ? የሚሉት ጉዳዮች የታዩት በክፍል 1 ነው። እና የዚህ ክፍል መጀመሪያ ዘግይቶ እውን የሆነው የአጼ ምኒልክና ባለሟሎቻቸው ስጋት ነው። ብዙ ሰው እንደሚያውቀው እንደ ኢትዮጵያን አቆጣጠር በ1900 የመጀመሪያዋ መኪና እዚህ መጽሐፉ ገጽ 17 ላይ ያለችው ይቺ መኪና ወደ ሀገራችን መጣች። አጼ ምኒልክ ናቸው ያስመጧት። ብዙ ታሪክ አላት። ብዙ ታሪኩ እዚህ ላይ ተዘርዝሯል። በጊዜው የብዙ ባለሟሎች እንዲሁም የአዲስ አበባ ከተማ ነዋሪዎች በዚች መኪና መምጣት ከደስታ ይልቅ ፍርሃት ነበር የሚያመዝነው። ይፈሩ ነበር። እቺ ነገር እየተንቀሳቀሰች ነው፣ የምትፈነዳ ማሽን ናት ተብሎ ይታመን ነበር። እና አጼ ምኒልክ ታሳስ 22 ቀን 1900 በጣይቱ ሆቴል በቃ በዚች መኪና ላይ ወጥቼ እንሸራሸራለሁ ብለው መጨረሻ ላይ ወሰኑ። ከብዙ ሙከራ በኋላ በወሰኑ ጊዜ ባለሟሎቻቸው በጣም ይወተውቷቸው ነበረ። መኪናው ላይ እንዳይወጡ፣ መሪያችን ይሞቱብናል፣ ንጉሳችን ይሞቱብናል ብለው በጣም ይፈሩ ነበር። የሚገርመው መጨረሻ ላይ አጼ ምኒልክ ለመሳፈር ይወስኑና
እቴጌ ጣይቱን ጥሩ ይላሉ አብሮ ለመንሸራሸር እሺ እቴጌ ጣይቱ ደግሞ ይሄን ሁሉ ትርኢት በመስኮት ሆኖ ያዩ ነበር ጣይቱ ሆቴል ውስጥ እንቢ አሉ እቴጌ ጣይቱ ፈሩ መኪናው እና ይሄ ስጋት ግን ከዘመን ማዶ ከጊዜ በኋላ በመንገድ ትራፊክ አደጋ እውን ሆኗል ነው ምክንያቱም አሁን ባለው ሁኔታ የዛሬዋ ጀምበር እስከምትጠልቅ ድረስ በአማካይ 11 ኢትዮጵያዊ በመንገድ ትራፊክ አደጋ ይሞታል ሶ ያ ስጋት ከዘመን ማዶ እውን ሆነ ለማለት ነው ሀገራችን ስትደርስ ጸበል ብንረጭም በመኪና አደረጋ ከመሞት አልዳንም የሚለው ግጥም ይመጣው ጸበል እንደተረጨችም ባፈታሪክ ጸበል ተረጭታ ነበር ባፈታሪክ ባፈታሪክ ነው የሚነገረው አሁን ይህ መጽሐፍ ጽፍ ብዙ መጽሐፎች መርምራል ይሄን ጉዳይ እንትን የሚሉ የሃያኛው ክፍለ ዘመን መባቻ የሚለው መጽሐፍ እንዱም የጳውሎስ ኞኞዋ ጤሚኒክ የሚለው መጽሐፍ ላይ ታሪክ አለ ነገር ግን ጸበል እንደተረጨች በአብዛኛው ባፈታሪክ ነው የሚነገረው እንዳጠቃላይ አሁን ችግሩን አልተገነዘበው ነው ባይነኝ በዚህ ጉዳይ ላይ እንደሰራ ሰው በዚህ ጉዳይ ላይ መጻፍ እንደጻፈ ሰው መጻፉንም የጻፍኩት በመክንያት የችግሩን ጥልቀት ሪሊ በደንብ አልተረዳ ነው በየስላምኩ ለምሳሌ በኢትዮጵያ ሁን አካባቢ ዛሬ ሁለት ሰዎች ዜጎቻቸው በጥይት ተገለው ቢሞቱ ወይም በሌላ ምክንያት የምንሰጠው መልስ በጣም ከፍተኛ ነው በመኪና አደጋ ግን 20 ሰው ሲሞት ጧት ዜናው ይነገርና ከሰዓት ይደርሳል በዚህ አጋጣሚ ለመንግስትም በዚህ መጻፍ ውስጥ ብዙ መልእክት ነው ያለው ለመንግስት ማስተላለፍ የምፈልገው መልእክት የመንገድ ትራፊክ አደጋን ማቆም የመልካም ማስተዳደር ጥያቄ አይደለም የሰብአዊ መብት ጥያቄ ነው ዜጎች በህይወት የመኖር መብት አላቸው የአካል ደህንነት የመጠበቅ መብት አላቸው የመንቀሳቀስ መብት አላቸው እነዚህ መብቶች ህገ መንግስታዊ መብቶች ናቸው የሰብአዊ መብቶች ናቸው ሰብአዊ መብቶች ደግሞ ሲተረጎሙ ሁለት አጽናፍ አላቸው አሉታዊው ሰውን አትግደል ነው የመኖር መብት ስላለው አውንታዊው ደግሞ እንደ መንግስት ሲርበው ምግብ አቅርበ ሲታመም ሆስፒታል አቅርበ ሰብአዊ መብቱን መጠበቅ አለበት ሶ ጎዳናችንን ከመንገድ ትራፊክ አደጋ አጽድቶ ሰዎችን ከሞት የማዳን ሰብአዊ መብት ጥያቄ አለበት መንግስት ማለት ነው ሶ ትልቅ ኢሹ ነው ለማለት ነው በጣም ብዙ ሰዎችን አጥተናል 4.4 ቢሊዮን ያክል ብር ከስረናል ይሄ ደግሞ 110 ሆስፒታሎችን ሊያስገነባ ይችል ነበር ይላል ንጽጽሩ በጣም የሚገርም ነው አዎ ምናረኩኝ ከ2005 ከ2009 የ5 አመት ብቻ ነው በ5 አመት ያጣነውን ወጪ የተለያዩ መረጃዎችን ህጋዊ ቁና ካላቸው ቦታዎች ማለት ነው በዋናነት ከፌደራል ትራንስፖርት ባለስልጣን ነው የተገኘው መረጃው ከ4 ቢሊዮን ብር በላይ አጥተናል በመንገድ ትራፊክ አደጋ ከመንገድ ትራፊክ አደጋ የሚያዙ ወጪዎቻችን ሁሉም ደግሞ በዶላር ነው የሃርድ ከረንሲ ሹ አለበት መኪናው የሚመጣው በዶላር ነው መለዋወጫው የሚመጣው በዶላር ነው እነዚህ ይሄ ብር ምን ያክል ሆስፒታል ይገነባ ነበር ብዬ አንድ ያጎቴ ልጅ ክብረት ንጉሴ ይባላልና የኮንትራክተር ነው ስለዚህ እስኪ ወደ ሆስፒታል ቀይርልኝ ብዬ ሂሳቡን ሰርተ 110 ሆስፒታሎችን መገንባት እንችል ነበር። የብዙ ሰው ህይወትን መታደግ ይችላል። አዎ በዚህ መጻፍ በጣም የምንወዳቸውን ሰዎችን ማተናል። ለዜጎቻችን ያለን ሀዘን መሳብ ቢሆንም በመንገድ ትራፊክ አደጋ ያጣናቸው ሰዎች በጣም ብዙ ናቸው። እቴ ይሻል አበበ ቢቄላ ያገባሻል ኦቾሎን እንገስቶ ያብላሻል ተብሎ ይገጠምለት የነበረው ዝነኛው የምንወደው አበበ ቢቄላ ነጣ ነው በመኪና አደጋ ነው እና አለብሽውን አሁን በቅርቡ ደግሞ ድምጻያኑ አንድ ድምጻያን ቤቶች ድራማ ላይ ምናቃት ሰብለ ይስማከ ህይወቱ ባያልፍም ነገር ግን በጣም ምንወደው ደራሲ አይምሮን ያቆመብን ለጊዜውም ቢሆን የመንገድ ትራፊክ አደጋ ነው ሶ ብዙ ጠባሳ ያሰራ እንግዲህ ምናቃቸውን ለህዝብ ግልጽ የሆኑትን ጠራን እንጂ በየቤታችን በየአካባቢያችን ደግሞ ሁሉም ሰው የዚህ አደጋ ሰለባ ሆኗል በመጽሐፍ ላይ የትራፊክ አደጋ ሰውን ከሰው በታች ያረጋል አልክ ምን ለማለት ተፈልጎ ነው እንግዲህ እዚህ መጽሐፍ መሰረቱም ዋናው እሱ ነው መጀመሪያ የመጽሐፍ ማስተዋወቅኩበት የፌስቡክ ድረገጽ ላይ የጻፍኩት በአንድ አጋጣሚ በደረሰብኝ ችግር እኔ የጤና ችግር በአንድ አጋጣሚ ነገሮችን በድጋሚ እንድመረምር ተገድጄ ነበር እና በዛ ወቅት የተረዳው ትልቁ ነገር የሰው ልጅ እጅግ በጣም ክቡር የሆነ ፍጡር ነው በተለያዩ ቦታዎቻቸው ቢነገርም ማለት ነው እና የሰው ልጅ በእግዚአብሔር አምሳል የተፈጠረ እጅግ በጣም ትልቅ ፍጡር ነው ይሄ ፍጡር ተፈጥሯዊ ባልሆነ መልኩ ህይወቱን ሲያጣ ደስ አይልም ተገቢም አይደለም የሰው ልጅ እውነተኛ ልዕልናም ዝቅ ያደርጋል ስለዚህ የመንገድ ትራፊክ አደጋ የሰው ልጅ ከሰው በታች ዝቅ ያደርጋል
መግቢያው ግጥም ምንድን ነው የሚለው? ከሰው በታች የሚለው የሰው ልጅ ሰውነት መንገዱ ላይ ወድቋል፣ አጥንት ተከስክሶ ገላ ተበጣጥሶ እንዳል ሆነ ሆኗል፣ ሕያው በድን ሆኗል። የሰው ልጅ ክቡር ደም መንገዱ ላይ ፈሷል፣ ጎዳናው ጠልሽቷል፣ በደም ተጨማልቋል፣ ተዋርዶና ወርዶ በመኪና አደጋ ሰው ከሰው በታች ሆኗል ነው የሚለው። እና ሰው በመኪና አደጋ ሲሞት ለእኔ ከሰው በታች ይሆንብኛል ነው። ከባድ ነገር ነው። እንደ ጥናት ከሆነ ደግሞ ባለፉት 3 ዓመታት በመዲናችን ከተከሰቱ አደጋዎች ውስጥ አብዛኛዎቹ የተከሰቱት እሁድና ሰኞ ነው። ጥናቱ ላይ ደግሞ በጣም ቀለል ያለ አደጋ ያስተናገደችው ቀን ማክሰኞ ነች። ምክንያት ይኖር ይሆን? እሁድና ሰኞ በአብዛኛው በተለይም እሁድ ከመጠጥ ጋር የሚያያዝ ምክንያት አለው ነው በእኔ እይታ። ጠጥቶ ማሽከርከር የሚለው የትራፊክ አደጋ ያው መንስኤዎች እንዳያችሁት ውስጣዊና ውጫዊ ተብሎ፣ ውስጣዊ ደግሞ ከኢሞሽናል ኢንቴሊጀንስ ከምንለው ጋር የሚያያይዘው ፓርት አንዳለ፣ ከእውቀትና ከክህሎት ጋር የሚያያዝ አለ። ውጫዊ ምክንያቶችም አሉ። ውስጣዊ ምክንያት ብዬ ካስቀመጥኩት አንዱ ጠጥቶ ማሽከርከር ነው። ጠጥቶ ማሽከርከር ከሰው ልጅ ሀሳብ ጋር እንዴት ነው የሚገናኘው? ሰው ሲጠጣ የሚዝናናው ለምንድን ነው? በዛ መዝናናት ውስጥ የሚሰረቀው የአእምሯችን ክፍል የትኛው ነው የሚለውን ለማስቀመጥ ሞክሬያለሁ። እና በዛ ስር ጥናት ሳጠና ነው በአብዛኛው የመንገድ ትራፊክ አደጋ የሚበዛበት መጥፎ ቀን መቼ ነው የሚለውን ለመለየት የሞከርኩት። እና እሁድ በተለይ በአብዛኛው ከመጠጥ ጋር የሚያያዝ ምክንያት እንዳለው ነው ከፖሊስ ባልደረቦቻችንም ጋር ከብዙ ሰዎችም ጋር ኢንተርቪው ባረኩት እንትን የተረዳ ነው ይህንን ነው። ሰኞ በአብዛኛው ግርግር ይበዛል። ግርግር ይበዛል ማለት በተለይ የተለያዩ ቢሮዎች ጉዳይ ያላቸው ሰዎች የሚንቀሳቀሱ ሰኞ ነው። ሳምንቱ ብዙ ጊዜ የምንጀምረው ሰኞ ሰኞ ስለሆነ እና ከሌላው ቀን በተለየ እንቅስቃሴ ይበዛል ሰኞ እና ከዛ ጋር የሚያያዝ ነገር ሊኖሩ ይችላል። ማክሰኞች ግን ያው የተቀደሰች ቀናት ማለት ነው። ከዚህ ከሰኞ ግርግር እሁድ እንደውም ቀለል የሚል መስሎ ነበር፣ ምክንያቱም ብዙ ጊዜ የትራፊክ ፍሰቱ ትንሽ ቀለል ብሎ ነው የምንመለከተው። ማክሰኞ እንግዲህ ይህን ሁሉ ግርግር አልፈን ማክሰኞ ላይ ስንደርስ ትንሽ እንረጋጋለን ማለት ነው። ምናልባት ደግሞ መንገድ ክፍት ሲሆን በጣም በፍጥነት ማሽከርከር አለ፣ እሁድ ላይ እንመለከታለን እና ፍጥነትም ጋር ተያይዞ አደጋው ሊከሰት ይችላል። እስኪ ስለ ቀያዮች እንግዶች እናውራ። ቀያዮች እንግዶችን በተመለከተ ዘና የሚያደርጉ ነገሮችን አንስተሃል መጽሐፉ ላይ፣ ስለ አሽከርካሪዎቹም ስነ ምግባር አውርተሃል። ስለ ቀያዮቹ እንግዶች ንገረን። እንግዲህ ቀያዮቹ የመንገድ ላይ እንግዶች ብዬ ሰየምኳቸው ያው ብዙ ሰው እንደሚገምተው ሲኖትራኮችን ነው። ሲኖትራክ መኪና ላይ ሁለት ነገር ነው እኔ በዋናነት የማየው። የመጀመሪያው የብዙ ሰው አስተሳሰብ ኔጌቲቭ ነው ለመኪኖቹ። እንደምታውቁት አሁን የሆነ ታክሲ ውስጥ ገብታችሁ ከኋላ ሲኖትራክ ከመጣ አረ ገደልከን፣ አረ አቁመው የሚል ነገር ይመጣል። እና ብዙ ገጠመኞችም አለኝ እኔም በግሌ ማለት ነው። የቅርብ ጓደኛ የሲኖትራክ አሽከርካሪ ነው እና እኔ ቤት ይመጣና ለማደር መኪናውን በር ላይ ያቆመዋል። እና ከመኪናው ከቆመበት ፊት ለፊት አንድ ትልቅ ሴትዮ አሉ እና ወጣ ሲሉ መኪናውን ያዩታል እና በጣም ይናደዱና እኔ ጋር መጥተው ያንኳኳሉ። ከዛ ወጥቼ ምን ሆኖ ማዘር ስላቸው ምን ነው ልጄ ምን አረግኩ ይሄ መኪናውን እዚህ በር ይቆማል ያሉ አጋጣሚ አለ። እና እኔ እንዲያውም የሰማሁት እዚህ ቄራ አካባቢ አንድ በሬ መንገድ ዘግቶ ተኝቶ ቢሉት ቢሉት አይነሳም። እዛውም አካባቢ የቀን ሰራተኞችም ሊያነሱ ሲሞክሩ እምቢ አለ እና አንዱ እያላ ገብቶት ጠጋ ብሎ ሴኖ መጣለ ሴኖ ተነሳ። በጣም ብዙ ነው የሚቀልድ። ሲኖ ትራክ ላይ ግን ብዙ ቀልድ ነው የሚቀለደው። እና በዋናነት የኔ ሀሳብ ግን ምንድን ነው፣ አንደኛ ኔጌቲቭ ኢነርጂ ኔጌቲቭ ነገር አትራክት ያደርጋል ብዬ አምናለሁ። ይህን ነገር መቀየር አለብን ብዬ አስባለሁ። ተገቢው ጥንቃቄ ሁሉ መደረግ አለበት። ነገር ግን እነዚህ ተሽከርካሪዎች ጎዳናችን ላይ እስካሉ ድረስ የበዛ አሉታዊ ሀሳብ ማሳረፍ አሉታዊ ነገርን ሊያመጣብን ይችላል። ሶ ከእንደዚህ አይነት ሀሳብ መላቀቅ አለብን፣ ተገቢ ጥንቃቄ ማድረግ፣ ነገር ግን አሉታዊ ሀሳብን መቀነስ አለብን። እንዴት ይቀነስ ብዬ ሳስብ ደግሞ ለብዙ አካላት የሚሰጠው ኃላፊነት አለ። ብዙዎቹ ሲኖትራክ የሚያሽከረክሩ አሽከርካሪዎች ካያችሁ በጣም ወጣቶች ናቸው። ሶ እድሜ ለሰው ልጅ የሚሰጠው ስክነት ላይኖራችሁ ይችላል። ሶ እነዚህን እንዲሰክኑ ማበረታታት ያስፈልጋል። በተለይ ከትራፊክ ፖሊሶች ጋር ግንኙነቱ የአይጥና የድመት መሆን የለበትም። ትራፊክ ፖሊሶችና አሽከርካሪ በጋራ ነው ይህን ችግር መቀነስ ያለባቸው። ሶ ተገናኝተው መወያየት አለባቸው። ጎዳና ላይ አንድ የትራፊክ አባል አንድ ሲኖትራክ የሚያሽከረክርን አሽከርካሪ ቢያገኝ
አቁሙ መምከር መቻል አለበት። ያሽከርካሪ ብዙ የመንገድ ትራፊክ አደጋ የሚያደርስ አሽከርካሪ ነው። አንዳንድ ቴክኒካል ነገሮችም አሉ። ስለዚህ የሚያቀው ነገር ሁሉ በመምከር በመገሰስ ማስከን አለበት። ጎዳናችን ላይ ጥንቃቄ ማድረግ አለብን። ምልክቶች የሚያስፈልጉ ከሆነ ምልክቶችን ማስቀመጥ። እነዚህ ነገሮች ባላንስ እንድናደርግ ነው የጻፍኩት። ጎን ለጎን ግን ያ ፕሮግራማቸው የመዝናኛም ስለሆነ ብዙ ወደ ትራጀዲው እንዳይሄድብኝ ነው እንጂ በጣም ለሰው ልጅ ህሊና የሚሰቀጥጡ አደጋዎች ደርሰዋል በእነዚህ መኪኖች ማለት ነው። ስለዚህ ጥንቃቄውን በማድረግ አሉታዊ ሀሳቡን ደግሞ መቀነስ ያስፈልጋል ለማለት ነው። እንግዲህ ወደ እነኚህ ጉዳዮች ከመጣን ደግሞ የኦሮማያ ፊያሜታ ግላይን ከአዲስ አበባ ቀላል ባቡር ጋር ተገናኝታለች። ምንድን ነው እንግዲህ ያው በኋላ የገባኝ የመጽሐፍ ከጀመርኩ በኋላ ስነ ጽሁፍም ላይ ጥሩ እንደሆንኩ ነው። አይ ግጥሞቹን እኮ ግጥሞቹ በሌላ የግጥም መድብል እንድንጠብቅሉ ሳያደርግ ያረጋል አይደል? እንግዲህ ምንድን ነው ስለ ባቡር አለ፣ ባቡር የሚል አንድ ርዕስ አለ እና አሁን አዲስ አበባ ውስጥ ያለውን ባቡር ስታስብ መጀመሪያ ወደ አይምሮ የሚመጣው ግፊያው ነው፣ ትግሉ ነው። እና በጣም ትግል አለና ጀግንነት ይጠይቃል፣ ጥንካሬ ይጠይቃል። እና በዓሉ ግርማ የምወደው ጸሐፊ ነው። በምወደው መጽሐፍ ኦሮማ ውስጥ አንዷ ገጸ ባህሪ ፊያሜታ ናት። እና ፊያሜታ በጣም ጠንካራው እንድትወዳለች ይህ በሳት ነጥሮ ይወጣ ሴት ትወዳለች። እና በጊዜው ጦርነትም ስለነበረ በተጻፈበት ወቅት በተኩስ በሳት ነጥሮ የወጣ ወንድ ወዳለሁ ትላለች። እና ፊያሜታውን ብትመጣ ግን ጦርነት ስለሌለ በባቡር ትግል ተገፍቶ ያልወደቀ ተጋፍቶ መግባት ቻለ ጀግና ትወዳለች በሚል ነው ያስታወስኳት ፊያሜታ። የመጽሐፉህ ርዕስ የ18 አደባባዩ ጋንጩር ነው ነው የሚለው በህዝብ አእምሮ የተፈጠረው ጋንጩር እንግዲህ የለም በሲስተም ተተክቷልና ይሄ ምን ያሳየናል? በፊት ኮልፌ ምድብ ጽፈት ቤት ነበር የምሰራውና ቢሮአችን እዛው ይሄ የ18 አደባባይ ጋንጩር አለበት የሚባለው ቦታ ነው ክንጻ ላይ ነበር። እና እዛው እኚህ በጣም ብዙ አሳዛኝ አደጋዎችን ለማይችዬ ነበር። እዛ አካባቢ ሻይ ለመጠጣት መውጣ ካልከና ሰው ካገኘ ስለ መንገድ ትራፊክ አደጋ ይወራል። እና አንድ ቀን ከችሎት ወጥቼ ሻይ ልጠጣ አንድ ካፌ ገባሁና አንድ ልጅ አገኘው። እና ስለ መንገድ ትራፊክ አደጋ ውርተን ስናነሳ ኖ እዚህ ቦታ ላይ ችግሩ ሰይጣን ነው ያለው፣ ጋንጩር ነው ያለው። ይህንን ከቤተሰቦቼ ከሌላ ሰውም ሰምቻለሁ አለ ልጁ። ስለዚህ ምንም ቢደረግ እዚህ ቦታ ላይ የመንገድ ትራፊክ አደጋ አይቆምም የሚል አቋም ነው ያለው። ኖ ምናልባት ከቦታው አቀማመጥ ሊሆን ይችላል፣ ከአሽከርካሪዎች ጥፋት ሊሆን ይችላል የሚል ሀሳብ ብናቀርብም በጊዜው ሊሰማን አልቻለም ነበረ ልጁ። እና ከብዙ ጊዜ በኋላ መጽሐፍ ሲጀምር መጀመሪያ ትዝ ያለኝ ያ ልጅ ነበረ። ስለ 18 አደባባይ ልጽፍ ስል ትዝ ያለኝ ያ ልጅ ነበረ። አሁን ግን ብዙ ማስተካከያዎች ተደርገው በተለያየ ምክንያት የመንገድ ትራፊክ አደጋ በጣም ቀንሷል። እዛ ቦታ አደባባዩ ፈርሷል። ሌሎች ምልክቶች፣ ብሬከሮች፣ ፍጥነት የሚቀንስ ገብቷል። በዛ ምክንያት በጣም ቀንሷል። እና በእርግጥም ችግሩ ጋንጩር አልነበረም ከቀነሰ በሚል ነው። እና ምን ያክል ግን ተደራራቢ አደጋ ከመድረሱ የተነሳ ጋንጩር አለ የሰይጣን ስራ ተብሎ መታሰቡ ይገርም ነው። እንግዲህ የትራፊክ አደጋን ለማስቀረት ሲታሰብ የቻይና ልምድ በጣም ጥሩ ነው ብለህ መጽሐፉ ላይ አስቀምጠዋል። እስኪ ስለ እሱ አካፍለን። እንግዲህ እኔ የመንገድ ትራፊክ አደጋን ለመከላከል ብዙ ጊዜ ሰዎች አሽከርካሪ ላይ ብቻ ነው የሚጠቁሙት። እኔ ግን እንደዛ መሆን የለበትም ብዬ አምናለሁ። እና ፍርድ ቤትም ነጻ ያወጣቸው አሽከርካሪዎች አሉ። በነገራችን ላይ ምንም ጥፋት ሳይኖርባቸው በተሳፋሪ በእግረኛ ጥፋት አደጋ ይደርሳል። ብረት ዘላዮቹ እግረኞች የሚል አንድ ትርጉም አለ፣ ለምሳሌ አንድ ጽሁፍ አለ። ማለት ግልጽ በሆነ ሁኔታ የቀለበት መንገድ እየዘለሉ ለአደጋ የሚያጋልጡ እግረኞች አሉና ስለ እግረኞች ኃላፊነት ሳነሳ አንድ የስራ ባልደረባይ ቻይና ሄዶ ስለነበርና እዛ የነበረው ልምድ እየነገረኝ ነበር። እና እግረኞች በጣም ጠንቃቆች ናቸው። ካለ ዜብራ መንገድ መቋረጥ እዛ የማይታሰብ ነገር ነው ማለት ነው። ካለ ዜብራ መንገድ ብታቋረጥ የቻይና ካሜራዎች ቀጥታ ምስል ለፖሊስ ያስተላልፋሉ። ፖሊሶች መጥተው ደግሞ ቅጣት አይደለም እንደኛ ሀገር፣ አሁን እኛ ሀገር የተጀመረ ነገር አለ፣ እነሱ ጋር ፍርድ ቤት ነው የምትቀርቢው፣ ወንጀል ነው ማለት ነው። ፍርድ ቤት የሚያስቀርብ ነገር ወንጀል ነው። ስለዚህ ይህን ያክል ተጠንቅቀዋል። እኛ ደግሞ ከዛ አንጻር በጣም ኋላ ቀርነን ማለት ነው። ስለዚህ አሽከርካሪዎች ላይ ብቻ ሳይሆን እንደ ህብረተሰብ
عند البوليس عند غرني عند السفر يمدرس بنانا كنت موت عطل بن لما رتنا عند مثال يسكب ما هو نمل بس نقدر نياكو زناب سمات نروت على نرلا كه زناب لما تلا ما كنا جن كلاكسية تدرجة ترجع عند نجزين سوسة راش نقدر سلونا إن بيبيلس بيعمل تسمى لو نقدر ولا أشل مجلة تسمى تلاس بعلبت مثلنا بتككل أهوني يهدن بتيالو تجروتشن لما فتحت يهدن بتيالو منجد مقطعات ويس ماستمر يتيجون مشالوس. أنا قلتهم قن لقون مهدي على البيت بعيني. مكناتهم هج ماستك كلاش ونقرش بزوناتهم. بنقرش لا زلاي مي من قطع كارجع نهجوتش ميل عند صوف على. سلا نفس قرايد نت سلا ليلوش نقرش ميعورنا. بان داعر يونجل هج بوان نت سيك أرز هبرت سو لا ماستمرنا. ده مقطع بشارل. سلا زي مقطعات ماسفل لاقي بميون بجزي مقطعات ماسفل لقال. گونه لگونه گن بزو یا ماست ماست روش مسرات آن لب آچو بتهله عدیسو تولد دلای تمرت بی توچ هسپتال آکاوا بی سوچ به می سوچ سو باچو بتوچ ماست ماراس فل لگار تمرتوم کل به مون آن لب بات آن دان دیمی نلالو بزی ریالی می سو سوچ برگت می سوچ لجن اونه تنیا والیو بدم بیتردو چگرو هن آن لب باتن درجه بدم بیتردو لیونی گپان خالون وسط کال گبار تاست مرات چلیم. نه بزرگ تر تو ماست مارم مدت مسافر لگی نو یام نام دو. منم میشم من گریلوم زیر رسمت هابرانس لگویه که دامی کسات لای تو رو کوی تسلا رگن باتام نام سگنالن. نیمامسگنالن. ولی لگ زیرو موندم نگران این تسفاد رگالو. نامسگنالن. نامسگنالن. انگلیک رامین کسات هچلای اندزیه اسراس من تعداد وابایو گانچورنا لیلچ یوت موت فتحنا وگی میل مساف که در راستی بگم کوی تدرگنا زاری نیام ببن تملکاش چرچن دیان بوق ابزن زیلا لچو آمیست تملکاش چرچن دگمو این مساف اندتانه بو انسات آلن از زگشت نه بهت کل دیابی تاچو لچو دگمو این مساف گستاچو آمبو راستاچون که ترافیک هدگان دت کلاکلوک بدیگامی مساس به نودالن آمیست چرچو هن تقبلاچو آمبوچو تاوساچو بدم اوقات مجبیت اسفل کرد. بدم کنچ دو کوی ثانی نبرن کرامین کساتشن آهنم میکتلان ابراچونو نو.